የዲሲም ጤና ስጥልኝ የተከበራችሁ ተመልካቾቻችን አዲስ አበባ ከሚገኘው የኢሳት ዋና ወስዶችን የሰዓቱን ዜናዎች ዘንቀርበናል ከዜናዎቹ ጋር ቀድታ ሰፋ አብሬያችሁ ቆያለሁ ኢትዮጵያን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ መቀጠሉን የሀገር መከላከያ ሚኒስቴር አስታወቀ የሀገር መከላከያ ሚኒስቴር ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለጋዜጠኞች በሰጡት ማብራሪያ የህውሀት ቡድን በሚነዛው የሐሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበት ተናግረዋል በአፋር በምዕራብ በወልደ ያቆቦ ግንባር ያለውን የማጥቃት ወይም የመግፋት ሁኔታ ልሳካለ ሲለው የመከላከያ ሰራዊት አለመኖሩን ለጊዜው የሳሳ መስሎ በታየው ቦታ ተኩለሽ ኩልመስክ ሙጃ ድልብና ጋሸና አካባቢ ሰርጎ የገባ የጥላት ኃይል አለ ይህም በወልዳያ ቆቦ ግንባር ጫና ለመፍጠር ከሚል እሳቤ የገባ ሲሆን ይህ ሰርጎ ገባ ኃይል ከአካባቢው ህዝብ ከአማራ ልዩ እና ሚሊሻ አቅም በላይ አይደለም በየትኛውም መመዘኛ ቢለካ ሊመጣጠን ከቶውንም አይችልም ለዚህ አባባል ማረጋገጫ እና ማሳያ የሚሆነው ደግሞ በዛው ዞን ጉባላፍት ወረዳ ወልቄና ያያ ቀበሌዎች ሀብሩ ወረዳ ሀራ ሀሮ ድሬ ሮቃ ጥልፌ ቄሴ ቀበሌ ዳና እንዲሁም ወንዳች ገጠር ከተማ በሚያስገርም የጀግንነት ተጋድሎ አሸባሪው ጋር እየተፋለመ ይገኛል በተለይ ወልቄ ቀበሌ በርካታ ጥላት የደመሰሰ ሲሆን የማረካቸውን ለመከላከያ ያስረክቧል የነፍስ ወከፍ ትጥቁን የማረከውን ደግሞ ራሳቸው እንዲጠናከሩበት ተደርጓል ይህ ሁኔታ ሲታይ ሌላውም ህዝብ የውጭ ተልኮ ይዞ የመጣውን ወራሪና አሸባሪ ኃይል በሚያውቀው መልካ ምድርና የአየር ጠባይ ጠራርጎ ማስወገድ ይችላል የአሸባሪው ቡድን በሙጃና ድልብ አካባቢ ሰርገው የገቡ የሽብር ቡድኑ ኃይሎችን የመከላከል ስራም እየተከናወነ ነው ያሉት ኮሎኔል ጌትነት አዳነ በተከዜ ወንዝ በጣለው በራሱ አስክሬን መንግስት ላይ የፕሮፓጋንዳ ጫና ለመፍጠር መሞከሩ ቡድኑ ያደገበት የማደናገር አካሄድ አካል ነው ብለዋል ተከዚህ ወንዝ አካባቢ የመንግስት ኃይል የለም አሸባሪው የህወት ጄሌ ከአበርገሌ ጀምሮ ወንዝ ተሻግሮ በማይ በከፈተው ውጊያ ከወገን ኃይል ጋር ገጥሞ በደረሰበት ከፍተኛ ምት የሞቱትን ሬሳ መቅበር ወይም እንደለመደው በሲኖትራክ ጭኖ በማሸሽ ማከማቸት ስላልቻለ እሱ ሲያደርገው ያልከበደው እኛ ስናወረው የሚከብደን ግን ደግሞ አንዳንድ ጊዜ እውነት መገለጽ ስላለበት ሬሰውን መቅበር ሲያቅተው ወንዝ ላይ ጨምሮታል ከዚህ በፊትም ወንዝ ተሻግሮ መጣለው ብሎ ውጊያም ዋናም የማይችል አፍሶ ያስገባቸውን በክረምት ወንዝ ወይም ጎርፍ እንዲወሰዱ አድርጓል ይህን ትግሉ ጊዜ የእርዳታ እህሎችን ለትጥቅ መግዣና ለሰራዊቱ ቀለብ ሲያደርገው እንደነበረ ታሪክ ወደፊት ልክ እንደዛ ታሪክ ሁሉ ይዘግበዋል ብለን እናምናለን አሁን ካለው የጥላት ተኩስና እንቅስቃሴ በላይ ጉልበት ያለው ወሬ ነው ወሬ ከግለሰቦች ጓደኝነት ጀምሮ ጦርነትንም ሀገርንም ስለሚራብሽ ህጋዊ ከሆነ የመንግስት አካል ብቻ የሚተላለፉ መልእክቶችን ማድመጥ ተገቢ ነው እንላለን የሽብር ቡድኑ በምዕራብ ግንባርና በአፋር በኩል ሰብአዊና ቁሳዊ ከፍተኛ ኪሳራ ደርሶበታል ያሉት ኮሎኔል ጌትነት ህዝቡም ኢትዮጵያን ለማዳን እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል በምዕራብ ግንባር በወልቃይ ጠገዴ በቆቦ ግንባር በአፋር ጭፍራ ሚሌ ግንባር አጥቅቶ ወደፊት ለመግባትና ኢትዮጵያን አፈርሳለው ብሎ እየሞከረ ቢሆንም ሊሳካለት አልቻለም በየተራራው በመንጠልጠል ግጭት ለመፍጠር የሞከረውን በመከላከያ ሰራዊታችን በመከላከል ቁመና ይዞ አጥቂውን አሸባሪ ከፍተኛ ኪሰራ አድርሶበታል በአፋር በኩል አፋሮች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን ከፍተኛ ተጋድሎ እያደረጉ ነው በጥላት ላይ የደረሰው ሰብዊና ቁሳዊ ኪሳራ ከባድ መሆኑ ብቻ ሳይሆን ህልሙን አፋሮች አምክነውበታል በአፋር አካባቢ ወያኔ በራሱ ጊዜ ወዶና ፈቅዶ ከአፋር ህዝብና መንግስት ጋር ግጭት ገብቷል መጣብንና መጣልን የተጠመዳችሁ ሁሉ ተስፋችሁ ከኢትዮጵያ እንጂ ኢትዮጵያን አፈርሳለው ካለ ቅጥረኝነት ከማይሰለቸው ኃይል ጋር መሆን የለበትም ኢትዮጵያን ለማዳን ዘምታለው በሚለው መሪ ቃል ህብረተሰቡ እያደረገ ያለውን ተሳትፎ አጠናክሮ መቀጠል እንዳለበት እናምናለን ዘገባው የባልደረባችን እዮብ ነው አሜሪካ የህውሀት አማጽያን የላሊበላ አብያተ ክርስቲያናትን እንዲጠብቁ አሳሰበች በተባበሩት መንግስታት የትምህርት የሳይንስ ና የባህል ተቋም ዩኔስኮ ከተመዘገቡ የዓለም ቅርሶች መካከል የሚጠቀሱት የላሊበላ ውቅር አብያተ ክርስቲያናት ወደሚገኙበት የላሊበላ ከተማ የህውሀት አማጽያን ትላንት መግባታቸው ተዘግቧል የህውሀት አማጽያን ትላንት እኩለርቀን አካባቢ ገነተ ማርያም ተብሎ በሚጠራው በኩል ወደ ከተማዋ ገብተዋል ሲሉ ለቢቢሲ ያረጋገጡት የከተማዋ ምክትል ከንቲባ አቶ ማን ደፍሮ ታደሰ ና ከክልል መንግስት ጋር በመተባበር ኃይል ወደ ከተማው እንዲገባና ቅርሱን እንዲጠብቅ ለማድረግ ጥረት የተደረገ እንደሆነ ገልጸዋል የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ የትግራይ ኃይሎች ላሊበላ በቁጥጥራቸው ስር እንዳደረጉ ሪፖርቶች ተመልክተናል ብለዋል ህወሀት ታሪካዊውን ቅርስ እንዲጠብቅ እንጠይቃለን ሲሉም የመንግስታቸውን አቋም ለመገናኛ ብዙሀን አስታውቀዋል ህወሓት በሚያካሂደው የጠብአጫሪነት ትንኮሳ በአማራ በአማራና በአፋር ክልሎች 300000 ሰዎች መፈናቀላቸውን የጠቅላይ ሚኒስቴር ጽፈት ቤት አስታወቀ የጠቅላይ ሚኒስቴር ጽፈት ቤት ፕሬስ ሴክረታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም ትላንት አመሻሽ ላይ በሰጡት መግለጫ ህወሀት አሁንም ትንኮሳውን አጠናክሮ ቀጥሏል ብለዋል በዚህም የተነሳ በአጎራባች ክልል የሚገኙ የማህበረሰብ ክፍሎች በማሸበር እስካሁን ሺህ ሰዎች ከቀያቸው እንዲፈናቀሉ ማድረጉን ተናግረዋል ምንም እንኳን ህወሀት በአጎራባች ክልል የጠባጫሪነት እንኮሳውን ቢቀጥልም መንግስት አሁንም የተኩስ አቁም ውሳኔውን እያከበረ መሆኑን ገልጸዋል መንግስት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ በፍጥነት ለተጎጆዎች እንዲደርስ ትኩረት አድርጎ እየሰራ መሆኑንም ገልጸዋል ሱዳን የኢትዮጵያን ተፋላሚ ኃይላት አሸማጋይ ከመሆኗ በፊት በአዲስ አበባና በካርቱ መካከል የበረታው መቃቀር መፍትሄ ማግኘት እንዳለበት ኢትዮጵያ አስታወቀች ሱዳን የኢትዮጵያን ግዛት በመውረሯ የጠቅላይ ሚኒስትር አብይ አህመድ መንግስት በተወሰኑ የካርቱም ባለስልጣናት ላይ እምነት እንደሌለው የጠቅላይ ሚኒስትር የፕሬስ ሴክሬታሪ ቢለኔ ስዩም በትላንትና ሁለት ተናግረዋል ኃላፊዋ ይህንን ያሉት ሱዳንና አሜሪካ ዘጠኝ ወራት ለቆየው የኢትዮጵያ ግጭት ሰላማዊ መፍትሄ ለማፈላለግ አዲስ ጥረት ሊጀምሩ መዘጋጀታቸውን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ረቡ ፍንጭ ከሰጡ በኋላ እንደሆነ ተገልጿል ውጭ ጉዳይ ሚኒስትሩ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ባለፈው ረቡ በስልክ ከተያዩ በኋላ ግጭቱን በሰላማዊ መንገድ ለመፍታት የሚያስችሉ እርምጃዎችን ለማመቻቸትና ለተቸገረው ህዝብ ሙሉ በሙሉ እርዳታ ለማድረስ ከዓለም አቀፍ አጋሮች ጋር በጥምረት ለመ። መስማማታቸውን አስታውቀዋል ስለ ጉዳዩ የተጠየቁት በጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪ ብለኔ ስዩም በዚህ ወቅት ከሱዳን ጋር ያለው ግንኙነት ትንሽ አስቸጋሪ ነው ብለዋል በተለይም የሱዳን ጦር የኢትዮጵያን ግዛት በመውረሩ ከተወሰኑ መሪዎች ጋር ያለው መተማመን ተሸርሽሯል ያሉት ኃላፊዋ የየትኛውም ድርድርና ሽምግልና መሰረት መተማመን ነው ሲሉም አክለዋል ስለዚህ ሱዳን እንዲህ አይነት ድርድር ለማመቻቸት እንደ ተአማኒ ወገን ከመወሰዷ በፊት ይህ ጉዳይ መፍትሄ ማግኘት አለበት የሚል ምላሽ መስታቸውን የዘገበው በለ ነው ህወሀት የጦር ወንጀሎችን እየፈጸመና የቀጠናው ስጋት ሆኖ እያለ በምዕራባውያን ዘንድ ዝም መባሉ እንዳሳዘናቸው በጣሊያን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ በጣሊያን የሚኖሩ ኢትዮጵያያንና ትውልደ ኢትዮጵያውያን ኢትዮጵያ ላይ የደረሰ ያለውን የተቀናጀ ዘርፈ ብዙ ጫና ለማውገዝ እና የኢትዮጵያ ህዝብና መንግስት እንዲሁም የሀገር መከላከያ ሰራዊት እያደረገ ያለውን የሀገር ህልውና ማስቀጠል ትግል ለመደገፍ ትላንት በጣሊያን ሮም ሰላማዊ ሰልፍ አካሂደዋል ሰልፈኞቹ ህወሀት በሀገርና ህዝብ ላይ እያደረሰ ያለውን ውድመት እድሜ ያልደረሱ ህጻናትን በጦር ላይ በማሳተፍ የሚፈጽመውን የጦር ወንጀልም አውግዘዋል የሳውዲ አረቢያ መንግስት በህዝቦቻችን ላይ ያደረሰ ያለውን አሳዛኝ ኢሰብአዊ ድርጊትና የምዕራባውያን ሀገራትና ተቋማት ኢትዮጵያ ላይ እያደረጉ ያለውን ያልተገባ ጫና እንዲሁም የሚዲያዎችን የተዛባ ዜና የሚቃወሙ መፈክሮችንም አሰምተዋል በዚህ ወቅት ለሀገሪቱ ህሎና ከፍተኛ መስዋዕትነት እየከፈሉ ላሉ አካላት ድጋፋቸውን አጠናክረው እንደሚቀጥሉም ቃል ገብተዋል በተመሳሳይ በሌሎች ሀገራት የሚኖሩ ሁሉ የሚደረገውን ድጋፍ በመቀላቀል በሀገራድን ሂደቱ የበኩላቸውን እንዲወጡም ጥሪ አቅርበዋል በተያያዘ ዜና አቡ ዳቢ የሚገኘው የኢትዮጵያውያን ኮሚኒቲ ማህበር ለሀገር መከላከያ ሰራዊት 143 ሚሊዮን ብር ድጋፍ ማሰባሰቡ ተገለጸ አቡ ዳቢ የሚገኘው የኢትዮጵያውያን ኮሚኒቲ ማህበር የአመራር ቦርድ አባላት በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት አድርገዋል በውይይቱ አምባሳደር ሱሌይማን ደደፎ የኢትዮጵያውያን ሉዓላዊነት ለማስከበር ና ለመታደግ የሁሉም ሀገር ወዳድ ኢትዮጵያውያንና ና ትውልደ ኢትዮጵያውያን ርብርብ ይጠይቃል ብለዋል ለሀገር መከላከያ ሰራዊት ሁሉን አቀፍ ድጋፍ አጠናክሮ መቀጠል እንደሚያስፈልግ ገልጸው ለዚህም በአቡዳቢ የሚገኘው የኢትዮጵያውያን ኮሚኒቲ ማህበራት ግንባር ቀደም ሚና መጫወት እንዳለባቸው አሳስበዋል በዚሁ መሰረት በተባበሩት አረብ ኤሚሬቶች አቡዳቢ የሚገኘው የኢትዮጵያውያን ኮሚኒቲ ማህበር የአመራር ቦርድ አባላት ባሳለፉት ውሳኔ ለሰራዊት ድጋፍ ዘንድ ብር 6.5 ሚሊዮን ብር ድጋፍ ለማድረግ ወስነዋል በተመሳሳይ በዱባይ እና ሰሜን ኤሚሬቶች የሚገኘው የኢትዮጵያውያን ኮሚኒቲ ማህበር ቦርድ ባደረገው ስብሰባ ተመሳሳይ መጠን ያለው ገንዘብ ለመከላከያ ሰራዊት ድጋፍ እንዲሆን መለገሱ ይታወሳል በተጨማሪም በአቡዳቢ የሚገኙ ዲፕሎማቶች 13 ሚሊዮን ብር ድጋፍ አድርገዋል በአጠቃላይ በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያን በድምሩ 143 ሚሊዮን ብር ለጀግናው የሀገር መከላከያ ሰራዊት ድጋፍ ማሰባሰብ መቻላቸውን የውጭ ጉዳይ ሚኒስቴር K'alak abbajz, effett bit, Astaqqal. የኮቪድ-19 ወረርሽኝ ከዕለት ወደ ዕለት እየጨመረ እንደሚገኝ የኢትዮጵያ ህብረተሰብ ጤና ኢንስቲቱት አስታወቀ ኢንስቲቱቱ እንዳስታወቀው ከሆነ በትላንትና ዕለት ለ5916 ግለሰቦች የኮቪድ-19 ምርመራ የተደረገላቸው ሲሆን 511 ግለሰቦች ቫይረሱ ተገኝቶባቸዋል በኮቪድ-19 የመያዝ ምጣኔ ከ68 ቀናት በኋላ የመጀመሪያው ከፍተኛ ቁጥር ሆኖ ተመዝግቧል ብለዋል በሌላ በኩል በኮቪድ-19 ቫይረስ ተይዘው ህይወታቸውን የሚያጡ ሰዎች ቁጥርም እየጨመረ የሚገኝ ሲሆን በትላንትና ዕለት ብቻ ስምንት ግለሰቦች በኮቪድ-19 ቫይረስ ምክንያት ህይወታቸውን አጥተዋል ይህም ቁጥር ከ47 ቀናት በኋላ ከፍተኛው የሞት ቁጥር ሆኖ መመዝገቡም ተገልጿል ወደ ጽኑ ህሙማን ክፍል የሚገቡ ግለሰቦች ቁጥር ከቀን ወደ ቀን እያሻቀበ ነው ያለው ኢኒስቲቱቱ በአንድ ቀን ብቻ 25 ግለሰቦች ወደ ጽኑ ክፍል እየገቡ ሲሆን በአጠቃላይ 38 ግለሰቦች በአሁኑ ሰዓት በጽኑ ክፍል ውስጥ እንደሚገኙም አስታውቋል ይህንን ቁጥር ከ53 ቀናት በኋላ ከፍተኛው ቁጥርም ሆኖ መመዝገቡ ታውቋል አሁንም የኮቪድ-19 ሽኝን ችላልንለው የሚገባ ጉዳይ አይደለም ሲል የኢትዮጵያ ህብረተሰብ ጤና ኢንስቲቱት ያሳሰበ ሲሆን የብዙዎችን ህይወት እየነጠቀ ብዙዎችን ደግሞ አካላዊና ማህበራዊ ቀውስ ውስጥ እየከተተ እንደሚገኝም ገልጿል ስለሆነም እያንዳንዱ ግለሰብ ቤተሰብ መንግስታዊና መንግስታዊ ያልሆኑ ድርጅቶች የሃይማኖት ተቋማት ሲቪክ ማህበራት አገልግሎት ሰጪ ተቋማት የጤና ባለሙያዎች መምህራንና ሌሎችን ባለድርሻ አካላት የኮቪድ-19 ወረርሽኝን ለመከላከል ማስክ ማድረግ የእጅ ንጽህናን በአግባቡ መጠበቅ ና ርቀትን በመጠበቅ እንደሚገባቸው አሳስቧል በተጨማሪም የኮቪድ-19 ክትባት መከተብ እነዚህን የኮቪድ-19 የመከላከያ መንገዶችን የሚተገብሩ ከሆነ ራስንና ቤተሰብን ከኮቪድ-19 ቫይረስ ተጋላጭነት ይቀንሳሉ ለወረርሽኙን መዛመትም ምክንያት አይሆኑም ሲል ኢንስቲቱቱ መልእክቱን አስተላልፏል በአዲስ አበባ መደበኛ ባልሆነው የውጭ ምንዛሬ መስመር በህገወጥ መንዛሪዎች የሚመራው የጥቁር ገበያ ባለፉት ጥቂት ቀናት ከፍተኛ ጭማሪ ማሳየቱ ተገለጸ ካሳለፍነው ሳምንት ጀምሮ 1 ዶላር በጥቁር ገበያው ከ64 እስከ 68 ድረስ በመመንዘር ላይ እንደሚገኝ እናም በተለያዩ ሁኔታዎች ይህ ዋጋ እስከ 72 ብር ድረስ ከፍ እንደሚል ተገልጿል በመደበኛው የምንዛሪ ገበያ 1 ዶላር በ45 ብር እየተመነዘረ እንደሚገኝ ታውቋል ይህ የሚያመለክተው በአሁኑ ጊዜ በጥቁርና መደበኛ ገበያው መካከል ያለው ልዩነት ከ20 ብር በላይ እንደሆነ ነው ይህም ከዛሬ 3 ዓመት ሐምሌ 2 2010 ከነበረበት ጋር ሲነጻጸር የእጥፍ ልዩነት እንዳለው መረጃዎች አመላክተዋል በተጠቀሰው ወቅት 1 ዶላር በጥቁር ገበያው በ31 ብር ይመነዘር እንደነበር ይታወሳል የዶላር ምንዛሬ በመደበኛ ገበያውም ላይ ቢሆን ቀላል የማይባል ከፍተኛ ማሻቀብ ታይቶበታል ያለው ቢቢሲ በዘገባው ከሰባት ወራት በፊት ከ40 ብር ያልተሻገረው የመደበኛው ገበያ ምንዛሬ አሁን የአምስት ብር ጭማሪ አሳይቷል ብሏል Yeah, which is a knock. የናይጄሪያ ጦር በአየር ጥቃት 78 ታጣቂዎችን መግደሉን አስታወቀ አብዛኞቹ ታጣቂዎች በተሽከርካሪ ለማምለጥ ሲሞክሩ እርምጃ ተወስዶባቸዋል ሲል የሀገሪቱ አየር ኃይል አስታውቋል ከቅርብ ሳምንታት ወዲህ የናይጀሪያ የጸጥታ ኃይሎች በታጣቂዎች ላይ ከፍተኛ እርምጃ እየወሰዱ እንደሚገኙም ተገልጿል በፈረንጆቹ ታህሳስ ወር ጀምሮ ታጣቂዎቹ ከ ሺ በላይ የትምህርት እና የኮሌጅ ተማሪዎችን እንዳገቱ ይታወሳል ከዚህ ውስጥ 300 ያህሉ ህጻናት ተማሪዎች አሁንም በእገታ ላይ እንደሚገኙ ቢቢሲ በዘገባው አስታውሷል የሀገሪቱ ባለስልጣናት የታጣቂዎችን እርምጃ አላስቆሙም በሚል ወቀሳ እንደሚቀርብባቸው ዘገባው አስታውሷል ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ዋናው ውስዳችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ መልካም ቆይታ ከሌሎች የእሳት መሰናዶች ጋር ይሆንላችሁ ሰላም